ሰላም ጤና ይስጥልን ውድ የእሳት ለታይ ፕሮግራም ተከታታዮች፣ የዛሬው እሳት ለታይ ዝግጅታችን ጀምሯል። በዛሬው እሳት ለታይ ዝግጅት የአማራ ብሔራዊ ክልላዊ መንግስት ሚያዝያ 9 2016 ባወጣው መግለጫ ከትላንትና ታሪካዊ ስህተቱ መማር የተሳነው ህወሓት የፕሪቶሪያውን ስምምነት ሙሉ በሙሉ መጣስ ለአራተኛ ዙር ህዝባችን ላይ ወረራ ፈጽሟል በማለት መግለጫ አውጥቷል። በዚህ መግለጫው ህወሓት ወረራ የፈጸመባቸው የራያ አላማጣ፣ ራያ በላ፣ ኦፍላ፣ ኮረምና ዛታ መሆናቸው በመግለጽ የክልሉ ህዝብ፣ የፌዴራል መንግስትና የዓለም አቀፍ ማህበረሰብ ድርጊቱን እንዲያስቆሙ ጥሪ አቅርቧል። ይህ የማይሆን ከሆነ ግን የአማራ ክልል መንግስትና ህዝብ ከሌሎች ወንድምና እህት ኢትዮጵያውያን ጋር በጋራ በመሆን አገር ከማፍረስ መታደግና ህዝባችንንም ከጥቃት ለመከላከል የምንገደድ መሆኑን ለማሳወቅ እንወዳለን ስል አስጠንቅቀዋል። የሰሜን ኢትዮጵያ ጦርነት መቀስቀሱን ተከትሎ በአማራ ክልል ስር የገቡ አወዛጋቢ አካባቢዎች ጉዳይ መፍትሄ የሚያገኘው በህዝበ ውሳኔ እንደሆነ የፌዴራል መንግስት መግለጹ ይታወሳል። ከሁለት ሳምንት በፊት ጋዜጣዊ መግለጫ የሰጡት የመንግስት ኮሚኒኬሽን ሚኒስትር ዶክተር ለገሰ ቱሉ በአማራ አዋሳኝ አካባቢዎች ላይ በትግራይ በኩል የምታየው አዝማሚያ የፕሪቶሪያውን ስምምነት የምጥስ እንደሆነ ተናግረዋል። አብን የፖለቲካ ድርጅት ፓርቲ ህወሓት በራያ በኩል ቀጥተኛ የሆነ ጥቃት በመክፈት አራተኛ ዙር ወረራ ፈጽሟል ስል ከሷል። ኢዜማ በበኩሉ ትላንት ባወጣው መግለጫው የህወሓት ወረራን የፌዴራል መንግስት እንዲያስቆመው ጥሪ አቅርበዋል። ይህ በእንዲህ እንዳለ የአማራ ክልል መግለጫ ከመውጣቱ ከአንድ ቀን ቀደም ብሎ የትግራይ ክልላዊ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ በትግራይና በአማራ ክልል አዋሳኝ አካባቢዎች የሚስተዋሉ ግጭቶች በትግራይና በአማራ ወይንም በትግራይና በፌዴራል መንግስት መካከል የተፈጠረ አይደለም፣ እንዲሁም በአካባቢዎቹ የምታየው ሁኔታ የፕሪቶሪያውን ስምምነት እንዲተገበር የማይፈልጉ የስምምነቱ ጠላቶች ናቸው። ጸረ ፕሪቶሪያ ስምምነት የሆኑ ቅርብና ሩቅ የሚገኙ አካላት የጦርነት ቅስቀሳ ቢኖርም ብቸኛው መንገድ ሰላምና ንግግር መሆኑን አቶ ጌታቸው ተናግረዋል። በዚህ ጉዳይ ላይ ለመወያየት እንግዳ ጋብዘናል። እንግዳችን የህግ ጠበቃ የሆኑ አቶ ወንድሙ እብሳ ናቸው። ፕሮግራሙን እስከ ፍጻሜ በመምራት እኔ ያሬድ ያደቴ ከስቱዲዮ ቴክኒሻኑ ከክሩቤል ደሳለኝ ጋር በጋራ በመሆን ነው። እስከ ፕሮግራሙ ፍጻሜ ትከታተሉን ዘንድ ተጋብዛቸዋል። እንግዳችን ጥሪያችንን አክብሮ ስለመጡ ከልብ አመሰግናለሁ። ያሬድ አክብሬ ስለጠራኝ አንተንም እለታዊንም እሳትንም ከልብ አመሰግናለሁ። አሁን ቅድም ባነሳኋቸው ጉዳዮች ላይ እንደው እንደ መግቢያ ምን የሚሉኝ ነገር አለ? በጣም ድንቅ ሀሳቦችና መግቢያዎች ነው ያስቀመጥከው። ወደዚህ ወደ እንቴ ጥያቄ ሳልገባ ሰሞኑ ስለተከሰተው አንድ ነገር ሀዘኔን ልግለጽ ትፈቅድልኛለህ? ይቻላል። ወንድማችን በቴ ኡርጌሳ በቅርበት ከሚያውቁት አብሮም ከሰሩት አንዱ ነኝ። ይሄ ሰው ይሄ ኢትዮጵያዊ ዜጋ ኦፌኮ ነበር። እነ ዳዊድ ወደ አገር እስከሚገቡ ድረስ የኔ ፓርቲ እሱ ፓርቲ አንድ ነው። 2002 እና 2007 ለምርጫ ተወዳድረዋል። በተለይ 2007 እኔና በቴ አንድ ላይ ሆነን ተከበሩ አቶ ፍቃዱ ተሰማና ተከበሩ አቶ ለማ መገርሳ አንድ ላይ ሆነው ኦፒዲዮና አዳማ በእድገት ላይ በውድቀት ላይ ኦፒዲዮ አዳማን አሳደገ አቆረቆዘ በሚል ርዕስ ላይ ግማሽ ቀን ተከራክረናል። በቅርበት ነው የማውቀው። ጠንካራ ሰው ነው። ማንም ሰው ጠንካራ ቢባል የራሱ ደካማ ጎን ባያጣም ጠንካራ ሰው ነው። ምንም ቢሆን ምንም ቢሆን ምንም ምንም ነገር ቢፈጠር በእንደዚህ አይነት ከዚህ ዓለም መሸኘቱ የፖለቲካ ሱሳይድ ፖለቲካ ግድያ መፈጸሙ በጭካኔ እጅግ በጣም በልብ አዝኛለሁ። እንደ ወንድምነትም
እንደ ጓደኝነትም አብሮ አንድ ፓርቲ ውስጥ እንደነበሩ ሰዎችም አብሮም እንደታገለ ሰው በጣም አዝኛለሁ። ይሄ መቆም አለበት ብዬ ለኢትዮጵያ ህዝብም ለኢትዮጵያ መንግስትም የኢትዮጵያ ህዝብ ዝል ለሰማናዎቹም በሄረሰብ እንዲህ አይነቱን የቀንም የሌሊትም የግፍ ግድያ የጀመረው ኢህአፓ የሚባል የተረገመ ዛሬም ያልታረመ ፓርቲ ነው። መሪድ ፍቅር የሚባለውን ምሁር ሜክሲኮ ዋቤ ሸበሌና ንግድ ባንክ ፊት ለፊት ከቀኑ 10 ሰዓት በጠራራ ፀሐይ መግደል ጀመረ። የሀሳብ ልዩነት ነው። ማይሶንም ተቃዋሚ ፓርቲ ነው። ያፓም ተቃዋሚ ፓርቲ ነው። ያኔ የጀመረ ግድያ በእናምባቾ በነግርማ ሽጥላ አሁንም በባቴር ገሳ ተደግሟል። ማብቃት አለበት። ሰው መሞት አለበት በህግና በተፈጥሮ ብቻ እንዲሆን ህዝቡ ሰብሰብ ብሎ በሰው ሰውነት ኢትዮጵያ ሰው መሆን የተከበረበት ሰው በህግና በተፈጥሮ እንጂ የማይገደልበት የማይደበደብበት እንዲሆን እንድትሆን ዜጋ ሁሉ እኩል የሚታይበት ይሄ ከዚህ ከብሔር ከመንደር ከዘር ከጎሳ ከደም ከአጥንት ቆጠራ እንድንወጣ ከዚህ ማፍተም ህዝቡ ሰብሰብ ብሎ እንዲሆን መልእክቴን አስተላልፋለሁ። በጤር ገሳ ነፍሱን ይማር። ለቤተሰቡ ለወዳጆቹ መጽናናት ተሰጠው። መቂ ከተማ የኔ ወረዳ ነው። ዘወዱግዳ ወረዳና መቂ ወሰን ነው። መቂ ቦቴ ዓለም ጤና ዝቋላ ዙሪያ እናቴ ሀገር ነው። ይሄ ምሳቅ ሸዋ አርሲ አባቴ ሀገር ነውና አጠቃላይ እንደ ኢትዮጵያ ከዚህ ከዘርና ከደም ከአጥንት ቆጠራ ግድያ በተለይም ፖለቲከኞቻችን ገዳዎች አስገዳዎች የማይሞቱ ግን የሚያገዳድሉ ከዚህ እንድታቀቡ ገዳዎች ሁሉ ደግሞ የእጃቸውን እንደሚያገኙ የጊዜ ጉዳይ እንጂ አጼ ኃይለ ሥላሴ ምኒልክን እንዴት እንዳስወገደ ይታው የኢያሱ መቃብርና ማሞት አልታወቀም። የአጼ ኃይለ ሥላሴ በእጃቸው ነው። ማን እንደገደለ አይታወቅም። ዳንኤል ምናምን አጼ ኃይለ ሥላሴ። ስለዚህ እኔ ገዳዎች የእጃቸውን ስለምታገኙ እባካችሁ በሐሳብ ልዩነት ወገኔን ኢትዮጵያን አትግደሉላለሁ። አመሰግናለሁ። እሺ አመሰግናለሁ። እንግዲህ በአቶ በቴ ኡርጌሳ ግድያ እሳት ነጻ የህዝብ ሚዲያ ዜናዎችን ሰርቷል። በድጋሜ ለቢሰብ ለጓደኛ ለሁሉም ለአድናቂዎቹ መጽናናትን እንመኛለን። እንግዲህ የርሶን ሐሳብ አስተላልፈናል። አመሰግናለሁ። ወደ ዋና ጉዳያችን እንምጣና እንግዲህ ቅድም ያነሳናቸው ነገሮች እርሶ ምናልባት አሁን እዚህ ጋር ሲያነሱ የነበሩት ነገሮች አሉ እና ዋናው ህወሓት የፕሪቶሪያውን ስምምነት ጥሶ አራተኛ ዙር ወረራ ፈጽሟል የሚል ክስ ነው የቀረበው። እንግዲህ የፌዴራል መንግስቱ የተናገረውን የመንግስት ኮሚኒኬሽን የተናገረውን የአብን ፖለቲካ ድርጅት ያወጣውን የኢዜማን ገልጸናል። የአቶ ጌታቸው ረዳ የተናገሩት ንግግር ገልጸናል። ከዚህ ጉዳይ ምንድን ነው የምንረዳው? ወዴት እየሄድን ነው ያለ ነው? እንዳጠቃላይ ይሄ የብሔር ፖለቲካ ያመጣብን ነገር ነው የሚል አመለካከት አለኝ። እንደ ግለሰብም እንደ ተቋምም አለን። በተለይ በቲፒኤልኤፍ ወይም የህወሓት አመራር ሰጪነት የዘር ፖለቲካና በዘር የተከለሉ የክልል ወሰኖች በኢትዮጵያ ላይ እያመጡ ያሉትን ችግሮች እንዴት መወጣት እንዳለብን እንድንወያይም ጭምር ነው እርስዎን የጋበዝኩትና አሁን ቅድም ካነሳናቸው ሀሳብ አጠቃላይ ምንድን ነው እየተረዱ ያሉት? ወዴት ነው እየሄድን ያለ ነው? ከግራ ቀኝ ያሉትን ነገር እንዴት ተረዱት? ወዴት ነው እየሄደን ያለ ነው ያልከው በጣም መሰረታዊ ጥያቄ ነው። ወደፊት፣ ወደ እድገት፣ ወደ ተስፋ፣ ወደ ልማት። ነገር ግን አንድ ሮበርት ኤች ሴቹላር የሚባል ተመራማሪ ታፍ ታይምስ ኔቨር ላስት ባት ታፍ ፒፕል ዱ ይላል። ታፍ ታይምስ ኔቨር ላስት፣ አደጋ፣ ትግል፣ ትንቅንቅ መቼም አይቀርም በዓለም ላይ። ዓለም ዘጠኝ አልሞላችም። በት ታፍ ፒፕል ዱ ኢት ይላል። ያልፉታል ማለት ነው፣ ሸግሩታል ማለት ነው፣ ያሸንፉታል ማለት ነው።
የሰለጠነ የአውሮፓ አገር ሁሉ አሁን ኢትዮጵያ ያለችበትን ውጥንቅጥና አስቸጋሪ ፈተና አሜሪካን ጨምሮ በዚህ ነው ያለፉት። እኚህ የህግ ተማራ የህግ ዶክተር የፍልስፍና ዶክተር የታሪክ ዶክተር ሴት ናቸው። ሮበርት ቤስት ሴለር ነው ጥናቱ መረጃዎቹ። ታፍ ታይምስ ኢዝ ኔቨር ላስት ነው። ኢትዮጵያ ከአጼ ቴዎድሮስ ጀምሮ ኢትዮጵያ አዲስ ዘመናዊ ኢትዮጵያን ግንባታ ጀምሮ ቴዎድሮስ ነው፣ ዮሐንስ ቀጠለ፣ ምኒልክ ቀጠለ። እስከዛሬ ድረስ ከትንቅንቅ ከግጭት ከውጊያ አልተላቀቀች። ዓለምም እንደዚህ ነው። ትልቁ ነገር ኤቭሪ ቢግነር ኢዝ ዊነር ይላል። መልካም ነገር የጀመሩ ሁሉ የመጽሐፍ ኤቭሪ ቢግነር ኢዝ ዊነር፣ መልካም ነገር የጀመሩት ሁሉ ይጨርሳሉ ነው። ቢግኒንግ ኢዝ ሃፍ ዳን፣ መልካም ነገር መጀመር መልካም መመኘት በራሱ 50 ከመቶ ስራውን መስራት ነው። ኮሚትድ ይጠይቃል፣ መስዋዕትነት ይጠይቃል፣ ብሊቭ ይጠይቃል፣ ማመን አለብን። ዲሳይድ ቱ ዲሳይድ ያስፈልጋል፣ መወሰን ለመወሰን እናድጋለን ብሎ መወሰን። ምን አድርጌ ወቴ ወርዴ ላቢን ጠባርጌ አስፈላጊ የሆነ መስዋዕትነት ሁሉ ካፍሌ ዲሳይድ ቱ ዲሳይድ። መውላውል የለም። ወዴት እየሄድን ነው ያልከው፣ ፈተና ቢበዛም እየሄደን ያለ ነው ወደ ከፍታ ነው እየሄደን ያለ ነው። አንድ እዚሁ መጽሐፍ ላይ ዘሚ አይ ሲ ኢዝ ዘሚ አይ ዊል ቢ፣ እኔ የሚሆነው የማስበው ነው። ዘሚ አይ ሲ እኔ የማየው ዘሚ አይ ዊል ቢ የሚሆነው ነው። አሁን ኢትዮጵያ ፈርሳለች። ፌል ስቴት የሚሉት ውስጣቸው የፈረሱ ቡድኖች ናቸው። ኖ ኖ ኢትዮጵያ ኢዝ ሆፕፉል። ኢትዮጵያ ተገዳድራ ታግላ ኖ ሞር ብላ አውሮፓ ለምን ተቋቁማ ድርጅት ሳያድገ እንደ ልማዷ ኢትዮጵያን የማያፈርስ ሲመጣ ሰብሰብ ብላ። በዚህ ላይ ክርክር የለኝም። በዚህ በትግራይ የፕሪቶሪያ ስምምነትና ሰሞኑን እየተነሱ ያሉት እዚህ የአማራ ክልል አካባቢ እየሆኑ ባሉ ጉዳዮች ላይ ሰፋ ያለ ማብራሪያ እንድሰጡኝ ነው። ወደዚህ ልመጣልን እንደ መግቢያ አድርጌ ነው። ወደየት እየሄድን ነው ላልተው ነው። ይህን ካልኩ በኋላ ምንድን ነው አሁን ህወሓትን መነሻ አድርገን፣ የሁሉ ክፋት መነሻ ህወሓት ነው። መንስኤው ምንድን ነው? አሁን የገባንበት የዘር ፖለቲካ ነው። በዓለም ላይ የዘር ፖለቲካ ጊዜ ካለፈበት በደም ማሰብ፣ በአጥንት ማሰብ፣ በደም ማሰብ፣ በአጥንት ማሰብ፣ በጎሳ ማሰብ፣ በብሔር ማሰብ ዘመን ያለፈበት ነው። አሜሪካ የእርስ በርስ ጦርነት፣ አውሮፓ በሙሉ ጀርመን ዩኒፊኬሽን፣ ኢጣሊያን ዩኒፊኬሽን፣ ኢትዮጵያ ዩኒፊኬሽን፣ የዘር ግጭቶች ነበሩ፣ ሃይማኖት ግጭቶች ነበሩ። እርግፍ አድርገው ትተውታል። የዓለም አገሮች ፖለቲከኞች ይህ ቆሻሻ የዘር ፖለቲካ ህወሓት እስከሚመጣ ድረስ ብሔሮች ባህላችን፣ ቋንቋችን፣ ታሪካችን፣ እምነት፣ እውነታችን፣ ራሳችን የማስተዳደር መብት አጠን ብሎ ነው ከኃይለሥላሴ ጋር ትግል ጀመርት። ዘረኝነት አልነበረም። ኢቭን ኢፍ አጼ ምኒልክ የኢትዮጵያን ግንባታ ሲያጠናቅቁ እንደሚባለው የዘር ፖለቲካ አልነበረም። ጋብድ አልገብድም፣ ልግዛ አልገዛም፣ ግዛ ገዛ አልትገዛም። በዚህ ትንቅንቅ ዓለም ሁሉ እንዲህ ነው የመጣው። ኢትዮጵያ ለብቻ አይደለች። አዶርመኛ ተረት አለ፣ ንጉሰሌ ሌንቱ ዳሌ አነብቸት ማልቱ ገሌ ይላል። እልመሃ ጠቢረ ብሎ ዘድቡት ልዩ ንጉሰሌ ሌንቱ ዳሌ አነብቸት ማልቱ ገሌ። ኢትዮጵያ የተለየች አይደለች። ንጉስንም ሴቶች ናቸው የወለዱት። እኔም የሴት ልጅ ነኝ። እና ምንድን ነው የሴት ልጅ የምትሉኝ? የሴት ልጅ መሆን ያኮራል። ያላ ሴት ያላ ትዳር ያላ እናት አባት የከየት መጣ ነው አንተ? ከዚህ በኋላ ስድቡ ቀረ። የንጉስ እናትም ሴት ናት። የአርበኞች የጀግኖች እናትም ሴት ናት። የቆሻሻ አስተሳሰብ ያላቸው ሰዎችም እናት። ስለዚህ በእናት መሰዳደብ የለብን። በመሰረቱ የዓለም ህዝብ 7 ቢሊዮን ነው፣ ግማሹ ሴት ነው። የዓለም ህዝብ የተተከለው
መሰረቱ ሴት ዘጠኝ ወር ቤታቸው ቆይቴ ነው ወጣ ነው ሁለት አመት ሶስት አመት ተፍተን አገር መሰረቱ ቤተሰቡ ያሬ በጣም የሚያሳዝነኝ አሁን ኢትዮጵያ ፖለቲካ ይሄ ዘረኝነት በተጨማሪ ኢትዮጵያን እንሰራለን ኢትዮጵያን እንገነባለን የሚሉ ብኩን የመከኑ የባከኑ የተሸነፉ የቆሰሉ ያቆሰሉ ፖለቲከኞች ትዳር እንኳን መስርቶ እኮ ቤት መገንባት አልቻሉ ከአንድ ሴት ጋር መግባባት አልቻሉ ከአንድ ሴት ጋር መግባባት ማለት ጧት ከምስቲ ጋር አውርተው ወጣው ማታ ችግር እንደገና ያን ሪካቨሪ ለማድረግ ሙይት አስፈልጋ ክርክር አስፈልጋ የኛ ጉዶች መንግስት እንኳን ጠርቶኑ ያገር ጉዳይ ነው ሳንዋይም ነው ምክንያቱም ሙይት አቁ ምክንያቱም ከሰጓር ኮሙኒኬሽን የለም ያሳዝናል ትዳር ያላስኩ ትልብ ብዬ ነው ይላል ትዳር እኮ ያለ መልካም ትዳር ያለ መልካም ቤተሰብ ያለ መልካም አባትና እናት አገር መልካም ሊሆን አይችልም ስለዚህ ምንድነው ችግራችን የዘር ፖለቲካ በደም ማሰብ በአጥንት ማሰብ በጎሳ ማሰብ ይሄንን ይዋት ካመጣ በኋላ ኢትዮጵያኖች እሄ ብሔረሰብ ባህላችን ቋንቋችን ታሪካችን የሚለውን ታውና ብሔረ ፈርስት ነው ብሔረ ወርቅ ነው ዘንድሮ የዚህ የአማራ ጉደኞች ደግሞ በፋኖስም የሚነግዱት መነሻ የብሔረ ያለ መነሻው ዘረኝነት የተተከለበት ህገ መንግስት ነው ሰው ያረድን ወንድሙን ቻይናዊን አሜሪካዊን 7 ቢሊዮን ህዝብ ምንጩ የኛ ነን ዘሩ ከኛ ነው የአዳም ዘሮች ነን የትላትል ዘሮች አይደለንም በተለይ ኢትዮጵያኖች እስከ ደርግ መምጫ ድረስ 99 ከመቶ በእግዚአብሔር ያመልካሉ ደርግ መጣና ይባሉት እግዚአብሔር የለም አለ ሸራሸረን ህዋት መጣና ከእግዚአብሔርም በላይ ከሃይማኖትም በላይ ዘራችሁ ነው አለ ከሃይማኖት ዘር ይበልጣል ምን ጉድ መጣብን ዘረኝነት ይላል ጥንቁር ዛሬ በዘረኝነት ላይ ተመሰረተ የዓለም መንግስታት ህግ መንግስት የለም ሩዋንዳ መኮረች በቀኝ አለች ትልቁ ይሄውን ወደንተ ጥያቄ ስመጣ የአማራ ብሔራዊ ክልላዊ መንግስት ከትናንት ታሪክ ያልተማረ ህወሓት ስልኮ ኤኮ ጦርነትን ፕሮቮክ ማድረግ ነው ጦርነትን መመኘት ነው ጦርነትን መፈለግ ነው ዌልካም ቱ ዋር ያለን ነው ኖ ጦርነት በቃ ነው ያሬድ 150 ሚሊዮን እነን ጨምሮ አንተን ጨምሮ ገጠር ከተማ ሴት ጦርነት በቃ ሰልችቶናል የአማራ ብሔራዊ ክልላዊ መንግስት መግለጫው ጦርነትን ያበረታታል ይላሉኝ ነው ከትናንትና ታሪክ ያልተማረ ስልኮ ስድብ ነው ከትናንትና ታሪክ እሱ ተምሯል ሁላችንም አልተማርን የኢትዮጵያ ፖለቲካ ታሪክ በሙሉ ቆሻሻ ነው ስንል አገዛዝ ላይ ያሉትንም ተቃዋሚዎችንም የምንመለከት ነው ሁልጊዜ ችግሮቹን አውት ማድረግ ችግር ነው በራሱ የአማራ ክልል እንደምባለው እኔ ወረራውን አልቀበል ግጭት አለ መንገራገጭ አለ መንገራችን ላይ አቶ ጌታቸው የሰጠው ሐሳብ ድንቅ ሐሳብ ነው ምንድነው ያለው የፕሪቶሪያን ስምምነት ከፌደራል አንደኛ ይሄ የአማራና አሁን አካባቢ የተነሳው ግጭት የፌደራል መንግስትና የህወሓቶች አይደለም እውነት ነው እኔ አምናለሁ ነገር ግን የፕሪቶሪያን ስምምነት ያልተቀበሉ ከትግራይ ከአማራ ኤቨን ከኦሮሚያ በዚህ ጉዳይ አምና 19 ቀን ታስረበታል ተስተውሳል የፕሪቶሪያ ስምምነት ፕሮግራማቸውን አበላሽባቸው ኦሮሚያ የፕሪቶሪያ ስምምነት አካል አይደለም እንደ ኢትዮጵያ ሶስቱን ክልል ነው የተከሰው ኢትዮጵያ የክልሎች አገር አይደለች የክልሎች የገነባው ከኢትዮጵያ ግንባር ከኢትዮጵያን ከገነባው ፌደራል መንግስት ከገነቡት ክልሎች የትግራይ ክልል ከትግራይ ክልል ከአማራ ክልል ከኦሮሚያ ክልል የፕሪቶሪያ ስምምነት አልተቀበሉ አሉ በግለሰብ ደረጃ በድርጅት ደረጃ ለዚህ አምና ዋጋ ከፍያለሁ ምንድነው የተፈጠረው ጥቅምት ምናምን መጨረሻ ላይ ስምምነቱ ሲፈጸም ሂደር ላይ አዲስ አበባ ውስጥ ያልተፈለገ ነገር ተነሳ በሆነ ሚዲያ ላይ ተቃወሙ ዋጋ ከፈሉ አሁን ጌታቸው ምንድነው ያለው ይሄ የወሰን ግጭት መነሳሳት ከህወሓትም ከትግራይ ግዛዊ መንግስትም ከፌደራል ግዛዊ መንግስትም ውጪ
የፕሪቶሪያ ስምምነት ያናደዳቸው ያልተቀበሉ አንቀበልም ብሎ ቆሞ የቀሩ ሰዎች ስራ ነው እንጂ የፌደራልና የህዋት ምኞት ድርጊትም አይደለም። ይሄን ደግሞ እኔም ማረጋግጠውና ጌታ ጌታቸውን መደግፈው የፌደራል መንግስትን አንገዘም ብሎ የፌደራል መንግስት እዛም የሚረብሹ ከገ መንግስቱ አሁን ካለው ከተመረጠ መንግስት ውጪ የሚሰሩ ሰዎች እንዳሉ ሁሉ በትግራይ ግዛዊ መንግስት ውስጥ ህወሓት አሉ በግብጾች በሌሎች ጉዳይ ፈጻሚዎች የተገዙ ሰዎች ጦርነት ከቆመ ገቢ ስለሚቆም ግልኮ አሁን በጦርነት በወረራ መጥቶ ለምሳሌ ከአላማጣ ወደ ቆቦ የተሰደዱ ዜጎች ቁጥር እጅግ በጣም ከፍተኛ እንደሆነ አማራሮችም ጭምር እንደተሰደዱ ነው የምነገረውና እንዴት ወረራ አይደለም ልጆች አሉ። አሁን ወረራ የለም አይደለም ወረራው አለ። አንድ ሆርዶፎ ጠጥ የሚባል አርሲ ዘወይ ድግዳ ወረዳ የመቶ 20 አመት እድሜ ያለው ሽማግሌ ለ10 አመት መክራይ ነበር። ወንድሙ አንድ ከተማ ካንትባውኝ ነው በደርግ መጨረሻ ላይ መጥፎ ነገር በጆሮ አትስማ ጆሮህን ጠብቅ አፍሻፍን ይላል። ለምሳሌ ወረራ ጦርነት አትስማ በቃ እንዴ ከተማ ሁለተኛ አታስተላል ሆርዶፎ ጠጥ ነው 110 አመት ነው 10 አመት መክሮኛል አመት ነው ሞቱ። ሁለተኛ በአይኒ መጥፎ ነገር አትይለ አንዴ ካየ ዳግም አትይና አበቦቹን መልካም ነገሮችን። ሶስተኛ በምላስ መጥፎ ነገር አትደጋግምለ ፕሮቮክ ስናደርግ ያ ነገር ይበረታታል። ሌላ ደግሞ አደጋን በኦሮምኛ ህንቴ ደፈታትላል አትደጋግም ጦርነት መጥፎ ነው ሰልችቶናል ወቅቶናል ሰዎቹ ሲመጡ እየመጡ ነውና ንግጠም ሳይሆን አረባ ይገምላክ ይሄ ነገር አዋጣም ትናንትም አላዋጣም ዛሬም አዋጣም ወደፊትም አዋጣም። ስለዚህ አሁን የአማራ ክልል ይሄ ሳይሆን ቢቀር የአማራ ክልልና ህዝብ ከሌሎች ወንድምና እህት አገሮቹ ጋር ሆኖ ርምጃ ይወስዳል የሚለውን እንደ ጦርነት ነገር አይደለም እዩልኝ ትናንት ከታሪክ ስተት የማይመር ማለቱ በህወሓትና በህወሓት በትግራይ ክልል መንግስትና በአማራ ክልል መንግስት እንዲሁም ደግሞ ለኢትዮጵያ ጥሩ ዜና አይደል እንዴ አይቀርቡ አቀራረቡ ካለፈው ስተቶች ያልተማርን ራሱንም ጨምሮ ማለት ነው። በተለይ ህወሓት ወይም በህወሓት ስም በፌደራል መንግስት ስም የምርብሹ ሰዎች የሚያደርጉት ግን ህወሓት ከትላንት ስተቱ ተምሯል ብሎ ያስባሉ እርሱ አልተማረም ልማርም አይችልም ልማድ መጥፎን አይለቅም። ነገር ግን ተስፋ ቆርጠን እዛው ነው አይደል ምክንያቱም የኢትዮጵያን መንግስት አንቀበልም ፓርላማን አንቀበልም ፌደራል ፖሊስ የለም ፌደራል መንግስት የለም ብሎ እምቢ ካሉ በኋላ የኢትዮጵያን ባንዲራ አውርዶ ከረገጡ በኋላ ተሳስተናል ተቀብናል ብሎ ፕሪቶሪያ በአደባባይ ፈርሟል። አንዳንድ ዜጎች በዚህ በፕሪቶሪያው ጉዳይ ምናልባት ያስታውሱ እንደሆነ ሁለቱ አመራር አቶ ጌታቸውና አምባሳደር ሬድዋን ሁሴን ያነበቡት ላይ አራተኛ ነጥብ ላይ ያለ ጉዳይ አለ የፕሪቶሪያው ስምምነት ወቅት ማለት ነው የሀገሪቷን ህገ መንግስትና የሀገር ሉዓላዊ ድንበር እንዲከበር ተግባብተናል በመሆኑም ኢትዮጵያ አንድ የሀገር መከላከያ ሰራዊት ብቻ ይኖራታል ይላል። ወረድ ብሎ መሬት ላይ ያለውን ሁኔታ ከግምት በማስገባት የህወሓት ታጣቂዎችን ትጥቅ የማስፈታትና ዲሞላይዝ መልሶ የማቋቋም ስራ ይሰራል ይላል። አሁን እዚህ ጋር ሁለት ነገሮች አሉ። አንደኛው የህገ መንግስት ስል አንዳንድ ዜጎች የሚያነሱት ለምሳሌ የአማራ ክልል በጦርነቱ ወቅት በጉልበት የያዛቸው በህወሓት አጠራር ምዕራብ ትግራይ የሚባሉ ቦታዎች አሉ። ህገ መንግስት ከሆነ አንድን ቦታ ለምሳሌ የመንግስት ኮሙኒኬሽን ያወጣው ግዛቴን በጉልበት አስመልሳለሁ የሚለው አግባብ አይደለም ህወሓት ወረራ የሚመስል ነገር አዝማሚያ ሳይቷል ብሎ ተናግሯልና አንዳንድ ዜጎች ደግሞ ለምን ይሄ ምዕራብ ትግራይ ነበር በህገ መንግስቱ ተቀየረበት ሁኔታ ይሄንን አከባቢ ለአማራ ብቻ ሰጥቶ ዝም ማለቱ አግባብ አይደለም የነሱስ እንዴት ይታያል በጉልበት ነው የያዙት እዛ ቦታ ያሉት የአማራ ታጣቂዎች ናቸው ብሎ የሚያነሱ አሉ። ሌሎቹ ደግሞ አይ
ይሄ ከዛ ቀደም ህገ መንግስቱ ከመጽደቁ በፊት ህወሓት በጉልበት ያዛቸው አካባቢዎች ናቸውና የማንነት ጥያቄ ያለባቸው ቦታዎች ናቸው ብሎ ያነሳሉ። ይሄንን ጉዳይ ከተታተለ የነበረው የፌደራል መንግስት በፍጹም ይሄ ነገር በእንደዚህ አይነት መልኩ መሆን የለበትም፣ አወዛጋቢ አካባቢዎች የተፈናቀሉ ነዋሪዎች እንዲመለሱ ይደረግና የራሳቸውን አስተዳደር እንዲቋቋሙ ከተደረገ በኋላ በቀጣይነት ህዝብ ውሳኔ ይደረግበታል ስል ነበር የፌደራል መንግስት። እስከዛው ግን የፌደራል መከላከያ ቦታውን ይቆጣጣራል የሚልም አለ። እንዴት ናቸው እነኚህ ሁለቱ ነገሮች? ጥያቄዎቹን ማንሳቱ ተገቢ ነው፣ ምክንያቱም ከችግሮቹ ጥያቄዎቹን ይፈጥራሉ። ዋናው ነገር ለጥያቄዎቹ መፍትሄው ምንድነው ነው። እኔ የአንድ ምሳሌ ላስረዳ። የአንድ ፈይሳ የሚባለው ሀጎስ የሚባል ከበደ የሚባል በሬ ይጠፋል፣ ሌባ ይወስዳል። ከአመት በኋላ ፈልጎ በሬውንና ሌባውን አንድ ላይ ያገኛል። አንድ ሰው ቀጥቅጦ ደብድቦ በሬውን ወስዶ አይሄድም፣ ሌባውንም በሬውንም ህግ ቦታ ይወስዳል። በህግ ነው የምትወስደው። ትግራይ በጉልበት ከህግ ውጭ አሁን ምዕራብ ትግራይ የሚሉትን የጎጀም ጎንደር ያኔ የአማራ ምናምን ክልል ስላልሆነ የእነሱ ክልል ያልሆነውን በጉልበት ያዘ። ህገ መንግስት ሳይወጣ ህገ መንግስቱ ሪኮግኒሽን ሰጠው አጸደቀላቸው። 27 ዓመት እስከዛሬም በህገ መንግስቱ መሰረት የትግራይ ክልል ነው የተያዘው። በህገ ወጥ መንገድ ነው። ህገ ወጦች ስለሆኑ ያንን ህገ ወጥ ህጋዊ ያደረጉ ጸደቀ። ህገ መንግስት ጸድቅ 100% ሰው ላይ ያጸድቅ ይችላል። ከግማሽ በላይ 70-80% ካጸደቀ ህገ መንግስት ነው። ስለዚህ የዚህ መሰረቱ የፕሪቶሪያ ስምምነት መነሻ መሰረቱ ህገ መንግስት ይከበር ካል 27 ዓመት የቆየንበት እዛ ትግራይ እጅ የቆየ መሬት ዛሬ ወስደን ነገ ወስደን ተነገ ወስደን የትም አይሄድም። መሬት መሬት ነው። እኛ ነን የምንለቀው እንጂ የምናልቀው እንጂ መሬት እንዳለ ነው። ለትግራይም ለአማራም ለሁሉም ይበቃል። አሁን ህገ መንግስቱ ይከበር ስንል የህገ መንግስቱ እስከምሻሻል ድረስ ተስፋ አደርጋለሁ አገራዊ ምክክር ይህን ህገ መንግስት ያሻሽላል። ህገ መንግስቱ እስከምሻሻል ድረስ ህገ መንግስት ላይ የተቀመጡ መጥፎ ነገሮች መከበር አለባቸው። ፕሪቶሪያ ምን ይላል? መነሻችን ህገ መንግስት ነው የምለው። ስለዚህ አሁን ፌዴራል መንግስት የወሰደው እርምጃ ተገቢና ተገቢ ነው። ህወሓት በጉልበት ያዘ። አሁን ደግሞ ጊዜ ተለውጦ የአማራ ክልል ጉልበት ሲያገኝ በጉልበት ያዝ ማለት ማን ከማን ይሻላል? የፕሪቶሪያ ስምምነት ላይ የኤርትሪያና የአማራ ኃይሎች ይለቃሉ የሚል ነገር አለ። እሱ ባልተፈጸመበት ሁኔታ ህወሓት ወረራ ፈጸመ ማለት ደግሞ አግባብ አይደለም የሚሉ ዜጎችም አሉ። ሲያያይዘው ይመልሱልኝ። ያሬ መወሰንና መፈጸም ለየራስ ነው። ሁልጊዜ እኔ ለተቀማጭ ሰማይ ቅርብ ነው የምለው ነገር አለ። ምን ማለት ነው? አንደኛ የፕሪቶሪያ ስምምነት ማድረግ ምን ያህል ፈተና እንደሆነ ዓለም አቃል አንተም እኔም ኢትዮጵያኖችም እናውቃል። ፈተና ነበር። እንደምንም ተማሙተን እዛ ደረሰ። ስምምነቱ ተደረገ። ትልቅ እፎይታ ተገኘ። በትግራይ ውስጥ ቢያንስ ጦርነት ቆመ። የትግራይ ኃይል ወደ አማራም ወደ አፋርም ወደ ሌላ ኢትዮጵያ መልሰን እንይዛለን የምለውን ተው። ኢትዮጵያነትን ተቀበሉ። እንዳልከው ኤርትራ ጦር የሌላም ጦር ከያዘ ይውጣ ተባለ። ትክክል። ይህን ለማስፈጸም እኮ ጊዜ ይጠይቃል። ይህን ለማስፈጸም እንደው በውሳኔ ራሱ ጠረጴዛ ዙሯ ታይቶ ለመወሰድ ከባድ እንደነበረ ይህ ውሳኔ የኤርትራን ሰራዊት ለማስወጣት በፕሪቶሪያ ውሳኔ መሰረት ስራ ለመስራት ዲሲሽን ሜከርና ዲሲሽን ፕራክቲስ ለየራስ ነው። እኔ በመንግስት ስራ፣ በግለሰብ ስራ፣ በሃይማኖት ሰርቼዋለሁ የሚባለውና የሚሰራው አንድ አይደለም። እነዚህ ዝም ብሎ ተወሰነ በ30 ቀን ይለቅ የሚሉት የመንግስትን አሰራር የሚያውቁ ሰዎች ናቸው። አሁን ይሄ ካልሆነ የምለው እኮ በመንግስት ዲሲሽን ልምድ ላይ ፕሮፌሰር ብርሃኑ ነጋ እንደሚሉት ምንም የማያውቁ ናቸው። ፕሪቶሪያ ተወሰነ፣ በ30 ቀን ውስጥ ማለቅ አለበት። አይቻልም። ቻይናና አሜሪካ በየቀኑ ይናረታሉ፣ ዓለም ይናረታል። ታወራለህ እንጂ መፈጸም ይከብዳል። ስለዚህ እኔ የኤርትራ ሰራዊት ይወጣል በውሳኔ መሰረት፣ ግን ጊዜ ጠይቋል። ጊዜ መጠየቁ ተገቢ ነው። ትዕግስት ያስፈልገናል።
ጥበብ ያስፈልገናል። ትግስትና ጥበብ ማለት ወደ ጦርነት ለለመድ ወደ ጦርነት የሚደረደሩት ነው። በጥበብ በዘዴ መመለስ አለብን። ይህን ጥያቄ ያነሳሁት የአማራ ታጣቂዎች ምናልባት መንግስት የአማራ ጽንፈኛ ፋኖ የሚላቸው እነሱ ራሳቸው ፋኖ ብሎ የሚጠሩት አካላት ገፊ ምክንያት ነበራቸው፣ ህወሓት ትጥቅ ባልፈታበት ሁኔታ ልዩ ኃይሎች መፍታት የክልል ልዩ ኃይሎች ትጥቅ መፍታት የለባቸውም የሚል አይነት ነገር ሲያነሱ ነበር፣ ወይንም ደግሞ እኛ ቅድሚያ መፍታት የለብንም የሚል ነገር ሲያነሱ ነበር። ህወሓት በፕሪቶሪያ ስምምነት ህወሓት ትጥቅ ይፈታል የሚለው ነገር ተቀምጧል ነው የሚሉት። ግን በፕሪቶሪያ ስምምነት ላይ መሬት ላይ ያለው ተጨባጭ ሁኔታ ታይቶ እንደሚፈቱ ነው የተነገረው። ምንድን ነው እዛ ጋር የታጠቀውን አማራ ክልል የታጠቀውን ኃይል በመፍራት ነው የትግራይ ክልል ታጣቂዎች ያልፈቱት ወይስ የኤርትራውያኖችን በመፍራት ነው? እስከዛሬ ምናልባት በእርሶ ልምድ እነሱ ትጥቅ ያልፈቱበት ምክንያት ወይንም ደግሞ የአማራ ታጣቂ የተባሉት ከዛ ከአካባቢው ከጦርነቱ በፊት ወደ ነበረ ቦታ ይመለሱ የተባለው ያልሆነበት ምክንያት ምንድን ነው ብሎ አንደኛ፣ ይሄ የዘር ፖለቲካ፣ የደም ፖለቲካ፣ የአጥንት ፖለቲካ፣ ዘርን ቆጥሬ ደምን ቆጥሬ አጥንትን ቆጥሬ ጎሳይን ብለ እስከ ክልል ልዩ ኃይል የተደራጀ ነው ለ27 ዓመት። ይሄ ኃይል በህግ ፍረስ የተባለው ትናንትና ነው። ይህ ኃይል ይፍረስ ሲባል እሺ ብሎ ያፈረሰው አሉ። ያ የፈረሰው ልዩ ኃይል ወደ ሰማይ አልተነነም፣ ህዝብ ውስጥ ነው የገባው። ልዩ ብሔሬ ብሔሬ ወርቄ ለብሔሬ ወርቄ ለብሔሬ ፈርስቴ ለመነሻ ብሔሬ ላለ ውስጥ ነው የገባው። ይሄ ከሆነ በኋላ ይሄ የዘር ፖለቲካ ችግሮቻችን ችግርን ቢፈቱ ኖሮ ችግር ከመፍጠር ውጭ ቢፈቱ ኖሮ ህወሓት አማራን ወረረ ጊዜ የዛሬ ፋኖ የት ነበር? ህወሓትን ከአማራና ከአፋር አፋር ከድሜ አስግጦ የመለሰው የአማራ ታጣቂ ነው፣ የአማራ ፋኖ ነው። የአማራ ህዝብም ሌላ ህዝብም የጥያቄ መነሻ ይኖራቸዋል። ግን ከፍተኛ አስተዋጽኦ እንዳደረጉ ይነገራል። በሰዓቱ ምንም እንኳን አሁን መንግስት ጽንፈኛ የሚላቸው አካላት ሌላ ችግር ቢያመጡም በሰዓቱ ምስጋናም ተችሯቸው ነበር የፋኖ የተባሉት ትክክለኞቹ። ይሄ ምካድ አይደለም፣ ምካድ አይደለም። የፖለቲካ ጡዘት መጨረሻ ጦርነት ነው። ጡዘት ውስጥ ስትሆን፣ አብኖርማል ስትሆን ምስጋናም ያለመጠን ይጎርፋል። እነኛ የትክክለኞቹን ያል ነው። አሁን ሌሎቹ የዛን ሰዓት በውጊያው ሰዓት እውነተኛ ፋኖቹ በውጊያ ሰዓት የአማራን ክልልና የኢትዮጵያንም ደህንነት እንዲሁም የህወሓትን ወረራ ለመቋቋም የማይናቅ አስተዋጽኦ አበርክቷል። ሌሎቹ የዛን ሰዓት መሳሪያም ሲያሸሹ ነበረ። ለምሳሌ የጥቁር ክላሽ የሚባለውን ያንም ድብልቅ እኮ ስቀሙ ነበር ከቁስለኞች ላይ ብሎ ሲናገሩ ነበር። ነፍሱን ይማርና ግርማ ይሽጥላ እኮ ከፋኖዎቹ ጋር እውነተኛ ፋኖዎች ከኛ ጋር ሲዋደቁ የህወሓትን ጉዳይ ፈጻሚና ኢትዮጵያን ለማፍረስ የተሰለፉ ፋኖዎችን እንደ ጅብ ጎን ለጎን እንን ነበር ብሏል። ግርማይሽ ጥለ ነፍሱን ይማር የተገደለው ታስታውሳለህ? እንደ ጅብ ጎን ለጎን እንን ነበር። የእውነተኛ ኢትዮጵያዊ ፋኖዎች መነሻም መድረሻም ኢትዮጵያ የሚሉ ፋኖዎች ትግራይን ሲፋለሙ መነሻዬ አማራ ማለት አማራ ይቅደም አማራ ወርቅ ነው እንደምል ፈርስት እንደሚሉት ሆኖቶ ጥቁር ክላሽ እየዘረፉ ጥፋት ያጠፉ ነበር። ይህንን በታሪክ ተመዝግቦ ያለ ያ ነው። አሁን ዴቨሎፕድ ሆኖ ሌላ ደግሞ ኢትዮጵያ ህዝብ የአማራ ህዝብ መመለስ አለበት። እንዲህ እያንዳንዱ ብሔር የራሱን ክልል ብቻውን መከላከል ይችላል? እንዲህ አይችልም፣ ቶታሊ አይችልም። ህብረት ነው የሚያስፈልገን። ኢትዮጵያ የውስጥም የውጭም ጸረ ኢትዮጵያ የሆኑ ኃይሎች ሲመጡ ሚራክል በሆነ ሁኔታ በፈጣሪ ጣልቃ ገብነት ሰብሰብ ነው የምንለው። ህወሓት ሲመጣ ፋኖ ብቻ አይደለም፣ ኢትዮጵያ ውስጥ ያለ ወጣት ወንድ ሴት ማንትያ ዘምትላል። ለምን? ኢትዮጵያዊነት ይሄ ነው፣ ዜግነት ይሄ ነው። ብሔር ያወርዳል እኮ ያራል እኮ የወረድ ነው። አማራ፣ ኦሮሞ፣ ትግሬ፣ ሌላም ብሔረሰብ የሰው ዘር መገኛ ነን። አስተሳሰባችን መነሻው ሰው መሆን ነው። ሰው ዩኒቨርሳል
ሰው ከሆነ በኋላ ደግሞ እንደ ዓለም ዘመናዊ ዓለም ዜግነት ላይ ነው የምናበቃው። ከዜግነት ወረደ እኮ የፋኖ የምትለው ግርግር ቡድን ጀውሳ ነው የምለው ዳንኤል ክብረት ይሄ ወረደ እኮ። መነሻ የአማራ ማለት ብሔሬ ወርቅ ነው ማለት ነው፣ ብሔሬ ፈርስት ነው ማለት። እነዚህ ሶስቱ የጥፋት መንገዶች ናቸው፣ ደግሞ ጥቂቶች ናቸው። ጨዋታቸው ይበዛል። ግን እኮ እዛ አካባቢ አንዳንድ የመልካም አስተዳደር ችግሮች የወለዳቸው ሰዎችም እኮ መኖራቸው መካድ የለብንም። ራሱ የክልሉ አመራር የፈጠራቸው ችግሮች ነበሩ። ያሬድ እኮ የዓለም በዓለም ውስጥ የሚመሰረቱ መንግስታት ሁሉ ከህብረተሰብ ነው የሚመሰረቱት። ብልጽግና ውስጥ ይሁን አሁን ያለው መንግስት ውስጥ ይሁን፣ አንደኛ ብልጽግና ገዢ ፓርቲ ነው፣ መንግስት የኢትዮጵያ መንግስት ነው። ብልጽግና ፓርቲ ራሱን የቻለ ገዢ ፓርቲ ነው፣ ተመርጧል። መንግስታት ውስጥ እኮ አጥፎች አሉ። መንግስት እኮ ህው የሰው ኃይል የያዘ ነው፣ መቆጣጠር አትችልም። ኢቭን የሻቢያ ተልኮ ያለው ሰው ሊኖር ይችላል፣ የአማጾች ተልኮ ያለው ሰው ሊኖር ይችላል። ከረባት ታጥቆ ቅቅ ብሎ እስከ ቤተ መንግስት፣ በፓርላማዎች፣ በክልል ምክር ቤቶች። ይህንን ለማስወገድ ትዕግስት፣ መረጋጋት፣ ሰከን ማለት፣ ከስድብ መቆጠብ፣ ከጠብጫሪ ቃላቶች መቆጠብ። ምላስ ለራሷ ላንቃ ውስጥ ተቀምጣ ጭንቅላት ታስቀጠቅጣለች። እንትማል የአማራ ክልል መደፈሩ፣ የጦርነት ሙከራ መደረጉ፣ ሰዎች መሰደዱ ተጨባጭና ያለ ነገር ነው አምናለሁ። ነገር ግን ይህንን አንዳንድ ጊዜ እያየ እንዳላየ፣ ቅድም እንዳልኩት እየሰማ እንዳልሰማ። ምክንያቱም ይህን የሚፈልጉ አሉ። የጌታቸው ንግግርና የአማራ ክልል መግለጫ ሁለቱን አንድ ላይ ሲያነጻጽሩት የጌታቸው ንግግር ምን አለ መሰል፣ የፌዴራልም የትግራይ ክልልም ፍላጎት አይደለም። በትግራይ ክልል ውስጥም በፌዴራል ክልል ውስጥም በአማራ ክልል ውስጥ ያሉ የሰላም ስምምነቱን ያልተቀበሉና መቀበል የማይፈልጉ ላለመቀበል የወሰኑ ሰዎች የሚፈጥሩት ነው። ይሄ ደግሞ በእኔ እምነት በእኔ ልምድ ናቹራሊ ያለ ነገር ነው። በእርሶ ልምድ እነኚህ ቡድኖች ማን ናቸው ብለው ነው የሚያስቡት? የትግራይ ጽንፈኛ ዘረኛ አለ፣ በደም በአጥንት በደም በአጥንት በዘር የሚያምን ሰው ማለት በቃ የነሱ ደም የነሱ አጥንት የነሱ ዘር ቆጠራ በኦሮሞ ውስጥ አለ፣ በአማራ ውስጥ አለ። አማራ እስከዛሬ ተሸፍኖ ነበር። የአማራ ጽንፈኞች የአማራ ህዝብ አይደለም፣ የኦሮሞ ህዝብ አይደለም፣ የትግራይ ህዝብ አይደለም። 99% የህዝብ ኢትዮጵያዊ ነኝ፣ የአደም ዘር ነኝ፣ የሁሉም ሰው ደም ቀይ ነው፣ አጥንት ነጭ ነው፣ እኩል ነን ብሎ ነው የሚያምር። ፈረስት ነን ብሎ ነው የሚያምር። መነሻችን ሰው ብሎ ነው የሚያምር። ዜግነታችን ኢትዮጵያን ከጭንቅላቴ አውጣ የሚል ቡድን በትግራይ ውስጥ በኦሮሚያ ውስጥ አሁን ደግሞ የመሸበት ፋኖ የሚባለው ከመቶ አንድ ማይሆን ግራ የገባው ግራ የተጋባ አመራር የሌለው ልምድ የሌለው ታሪክ የሌለው ፋኖ ማለት በኢትዮጵያ ውስጥ ከውስጥም ከውጭም አጥቂ ሲመጣ ሰብሰብ ብሎ አገሪን የሚያድን እንጂ ብሔሬ መነሻዬ ብሔሬ የሚል አይደለም። ስለዚህ የአማራ ህዝብ ጥያቄ በምንም መልኩ ከሌሎች ብሔር ብሔረሰቦች ጥያቄ አይለይም። ነገር ግን ለብቻ ተበደልኩ ካለ መደመጥ አለበት። የምደመጠው የአማራን ችግር እኔ የአማራ ልጅ ይፈታል ብሎ አይፈተም። ህወሓቶች አልፈቱማ። ከትናንትና ህወሓቶች ጥፋት አጥፍቷል። አንድ ሰው እኮ ጥፋት ህወሓቶች አሁን ከትናንትና አልተማሩን ስንል እኮ ወደ ቦታ ተመለሱ ነው። ከአነጋገር ይፈረዳል፣ ያሬድ ከአያያዝ ይቀደዳል። ፖላይት አነጋገር ያስፈልጋል። የሰለጠነ አነጋገር ያስፈልጋል። የሰከነ አነጋገር ያስፈልጋል። የሽማግሌ አነጋገር ያስፈልጋል። የሰላም ፖለቲካ እናካሄዳለን ብሎ ስራ ያጣ ወጣት ክላሽን ይዘ ወደ ጫካ ውጣና ዝረፍ የሚል ፖለቲከኛ ሽማግሌ እብድ ነው። ወደ ጌታቸው ንግግር ልመልሶትና በጌታቸው ንግግርና በህወሓት መካከል ልዩነት ያለ አይመስሎትም? በትክክል አልኩ እኮ በብልጽግና ውስጥ ልዩነት ይታያል። ጌታቸው ረዳ እኮ እሳት ላይ ነው የተጣደ እሳት እንትን ላይ ነው የተቀመጠው። ህወሓቶች ለአምሳ ዓመት የተጠናወታቸው ጸረ አማራነት ጸረ ኢትዮጵያዊነት አለ። ኢትዮጵያ የሆንክ ተረገም የሚሉ ናቸው እኮ ሃይማኖት አባቶች የሚባሉች። ህወሓት ውስጥ የጌታቸውን መንግስት ለማፍረስና የነ ስዩም መስፍንን የነዚህ ክፉዎቹን ሀሳብ ለማሰረት የምታገሉ አሉ። ይህን ህዝቡ ማወቅ አለበት። የትግራይ ህዝብም፣ የፌዴራል ህዝብም፣ የአማራ ህዝብም፣ የኦሮሞ ህዝብም ማወቅ አለበት። ይህን ዘረኝነት የዘረችው ህወሓት በህይወት ያሉታ ከልምዳቸው ተምሮ ጌታቸው ከአሁን በኋላ በህይወት የቆመ የሰላም ሰባኪ ነኝ ብሏል። ጌታቸው አሁን ከነሱ እጅ ወጥቶ
እነሱን ከወረራ ሊያስቆም አልቻለም። ምንም እንኳን አላማጣ ከተማ ለምሳሌ ባይቆጣጠሩ ከውስጡ ዜጎች ተሰደዋል። ዳግም ስደት መጥተዋል። ዳግም ሌላ ዳሜጅ እንደውም የተሰደዱት ወደ ቦታው እንዲመለሱ ብሎ ጠቅላይ ሚኒስተር ተናግረዋል። ከዛ በኋላ አስተዳደራዊ መዋቅር ተፈጥሮ በህዝብ ውሳኔ ወደፊት ልባት የሚሰጥበት ሁኔታ ይፈጠራል ተብሎ የተናገሩ ባለበት ሁኔታ በጌታቸው ስርም የምትተዳደሩ ስላልሆኑ እነኚህ ሰዎች ጦርነት ፈጥሮ መሳሪያ ነፍጥ ይዞ ስላልፈቱም ከቦን ያሉት ለምሳሌ አላማጣ ከተማ። ስለዚህ አሁን እነኚህ ሰዎች እንዴት ማስቆም ይቻላል? እነዚህን ሰዎች ለማስቆም ከደም ቆጠራ፣ ከአጥንት ቆጠራ፣ ከዘር ቆጠራ፣ ከብሔር ቆጠራ ለብሔር እኔ ነኝ የሚለውን መነጽር አውልቆ ሰዎች ነን፣ ኢትዮጵያን ዜጎች ነን፣ እዚህም እዛም የጎበዝ አለቆች እየተነሱ ሲያጠቁ እንደ ብሔር ሳይሆን እንደ ዜግነት እንተባበር፣ እንረባረብ፣ እንደማመጥ፣ እንመካከር፣ መልካም ቃላት እናውጣ። ግጭትን፣ ጦርነትን ፕሮቮክ የሚያደርግ ሰላምን፣ ፍቅርን፣ አንድነትን፣ ህብረትን፣ ተስፋን እንፈንጥቅ። በሌላ ይህን ማለት ነው። ሁለተኛ ደግሞ መቼ ነው ከዚህ የምንወጣው? ጌታቸው የህወሓትን አማጾች ከህወሓት ውስጥ በጌታቸው ላይ ያመጹትን መቆጣጠር አይችልም። የሚችለውን ግን እንደሚያደርግ ተናግሯል። ይሄ የኔ መንግስት የትግራይን ክልል መንግስት አይመለከትም። አልጀመርኩም ወረራ፣ አልፈለግኩም ወረራ፣ አላደርግም። የአማራም ይህንን ነው ማለት አለበት። የፌዴራልም ይህንን ነው ማለት አለበት። ነገር ግን ፕራክቲካሊ መሬት ላይ አንተ እንዳልከው እንደምንሰማው ህዝቡ የሚገፋ ከሆነ መከላከያው ይህንን ቦታ ማስከበር አለበት። እነዚህን ኃይሎች መቋቋም አለበት መከላከያና። ለዚህ ደግሞ ህዝቡ ሲከላከል፣ ህወሓትን ሲከላከል አማራ ስለሆንክ እንደ አማራ እከላከላለሁ ካለ ወደነ ህወሓቶች መንገድ እየገባ ነው። ኢትዮጵያ ስለሆንክ የኢትዮጵያ ክልል የኢትዮጵያ ግዛት ያለ አግባብና ያለ ህግ መደፈር ስላለበት ስለሌለበት ህገ መንግስትና የፌዴራል መንግስት በሰጠውና በፕሪቶሪያ ስምምነት እንዲከበር ብሎ በኢትዮጵያዊ መንፈስ፣ በኢትዮጵያዊ ልቦና፣ በኢትዮጵያዊ መነጽር መታገል ንግግር ሁሉ መሆን አለበት። እኔ እኮ አሁን በጣም የሚያሰገኝ ህወሓቶች የጫኑብን የአእምሮ ሰለባ ስንናገር ብሔሬን ክልሌን ከምለው እንውጣ። ወልቃይት የኢትዮጵያ ምድር ናት። ወልቃይት ውስጥ የምኖር ዜጋ ኢትዮጵያዊ ነው። አማራ ይሁን፣ ትግራይ ይሁን፣ አፋር ይሁን፣ ውን ምን ይሁን ይሄ ዜጋ መብቱ መከበር እንደማል እንደ ዜጋ እንደ አማራ ካለ ይሁን እንደ ትግራይ ካለ እነሱ የሚሉት ይህን ነው። ስለዚህ ይሄም ወረራ ይሄ ችግሩ እኮ ቀላል 27 ዓመት 44 ዓመት ያመጣንበት ከዚህ ለመውጣት እጅግ በጣም እልህ አስጨራሽ ትግል ጠቅላይ ሚኒስትር አብይ የፌዴራል መንግስትን ይህን ሂውጅ ባንክን፣ ታንክን፣ ሁሉም ነገር ይዞ በሳቸው አገር አማጺዎች እኮ ችግር እየፈጠሩ ነው። በትግራይ ውስጥም በአቶ ጌታቸው ላይም እንዲሁ አማጺዎች ችግር ይፈጥራሉ። ወደ መከላከያ ያሉ መልሶትና እንደሚባለውም ሳይሆን መከላከያ በአሁኑ ሰዓት አላማጣ ከተማን ከሌሎች የአማራ የጸጥታ አካላት ጋር ተቆጣጥሮ እንዳለ መረጃዎች አሉ። ከዚህ ቀደም መከላከያውን የኦሮሞማ ሰራዊት ይሉ የነበሩት አሁን እንኳን ትተዋል። የብርሃኑ ጁላ ሰራዊት ነው የሚሉት። ልክ ህወሓት ወደዛ ስትቃርብ መከላከያ በቦታው የለም፣ የፌዴራል መንግስት ዝም ብለዋል ስሉ ነበር። እነኚህ ሁለቱ ነገሮች አይጋጩም? የችግር ጊዜ መከላከያው አገር የሚያድን፣ ሌላ ጊዜ ደግሞ ክበቦ ውገረው ይሉ የነበሩ በአማራ ስም የምነግደው የፋኖ ስብስብ ጀውሳው አቶ ክብር ዳንኤል እንደምለው አላማ የለው፣ አቅም የለው፣ አቋም የለው፣ አቅል የለው። ነገር አቋም የለው እንዳልከው ትናንትና የብርሃኑ ጁላ የጠቅላይ ሚኒስትር አብይ የኦሮሞ ይላል ውጣ ይላል፣ ከአማራ ክልል አስወጣ መከላከያ ይላል በአደባባይ ነጋ ጠባ፣ ከውጭም ከውስጥም። ዛሬ ደግሞ መከላከያ የለም ይላል። አቋም የለሾች ነ አቅምም የለሾች ናቸው። መከላከያና ኢትዮጵያ ህዝብ ባያግዛቸው ህወሓቶች እኮ ትናንትናም ዛሬም እነዚህን ፋኖች ልክ ያስገባሉ። የአማራን ህዝብ አይደለም፣ የአማራ ህዝብ ካን ዲፌንስ ይምሰል
ፋኖች እኮ የሚፈልጉት አወጫ ብሎ በዚህም ብሎ በዛም ብሎ የአማራን ህዝብ ፍላጎት አልሆነውን የአማራ ጥቂት ዘረኛ ገዥነት የአማራው ሀልክ አማራ ነፈጠርነኛ ነን የሰባ ዓመት የሰማንያ ዓመት ሽማግሌ ዳዊት የሚባል ሰው የእነዚህም ፍላጎት የሚያራምዱና በሰው እጅ እሳት ለመጨበጥ የሚፈልጉ ናቸው። ስለዚህ ይሄ የተምታታ ብቻ ሳይሆን ምን አይነት አንጎልፋተው እንደሆኑ ነው የሚያሳየው። ምንድን ዘመነ ማን ነው ሳምባዲን እኮ በዘጠኝ ቀን ውስጥ እጅ ስጡ ይላል። ማንን መከላከል የአማራ ክልልን እንትን እነዚህ እብዶች ናቸው። በአፍሪካና በኢትዮጵያ ሁለት ነገር አይጠፋም፣ ባለቤት አልባ ውሻ እብዶች አይጠፉም። እነዚህ እኮ እኔ ፋኖ የጀግና ልጅ የአማራ ልጅ የጀግና ስም ነው ያለ እንዴ? የአንበሳን ጎፈሬ ያደረገ ጅብ እኮ ጅብ ነው እንጂ አንበሳ ይሁን። አንበሳን ጎፈሬ ቆዳ የለበሰ ጅብ ገብርኤል ምስክሬ ነው ጅብ ነው አንበሳ ይሁን። አንበሳ አንበሳ ነው። ስለዚህ ፋኖ ፋኖ ነው፣ ኢትዮጵያዊ ነው። ኢትዮጵያ ስትነካ ነው የምነሳው። መነሻዬ ብሔሬ ሞቶ ምንድን ነው መነሻዬ ብሔሬ ሞቴ ለሀገር ለብሔሬ መዳረሻዬ መነሻዬ ብሔሬ መዳረሻዬ ኢትዮጵያ። ባጣ ቆየናት እንደ ኢትዮጵያ ወንድም ኢትዮጵያን የነካ የለውም። በረካ ደግሜ ይናገራል። ከመንግስታት እስከ ፓርቲዎች እስከ ግለሰቦች ኢትዮጵያን አትንኩ። ኢትዮጵያን የነካ ይዋልደር እንጂ ይዋረዳታል፣ ይወርቃታል፣ ይሸነፋል። ኢህአፓ ኢትዮጵያን ነው ነካች። ፍቅሬ መርላ ጥይት ስትተኩስ እንደው ሰብሰብ እናርግና እንግዲህ በዚህ በቲፒኤልኤፍ ወይም የህወሓት አመራር ሰጪነት ቅድም አንስተዋል በተደጋጋሚ የዘር ፖለቲካና በዘር የተከለሉ ክልሎች ወሰኖች፣ እንዲሁም አንዳንዶቹ እንደ ሀገር ራሳቸውን ይቆጥራሉ። ለምሳሌ ትልልቆቹን ክልሎች ብናነሳና እያመጡ ያሉትን ችግሮች እንዴት ተወተን የሀገራችን የኢትዮጵያ ሉዓላዊነቷ ተከብሮ ዜጎቿ በሀገሪቷ በየትኛውም ግዛት የግዛት አካባቢዎች ተዘዋውሮ በነፃነትና በየኔነት ስሜት አርሶ ነግዶ ወልዶ ከብሮ የምኖሩባትን ኢትዮጵያ ይህን የብሔር ፖለቲካ የምንጸይፍበት በቃን የምንልበት ጊዜው መቼ ነው? ዘመን ነው፣ ዘንድሮ ነው፣ ጀምረናል። ዴዝሞንድ ቱቱ ታውቃለህ? ደቡብ አፍሪካ ውስጥ ዝነኛ ሃይማኖት አባት ነው። ሌሎቹም አሉ ዴዝሞንድ ቱቱ ፖለቲከኞች። ኢትዮጵያ እኮ የነ ዴዝሞንድ ቱቱ አስተማሪዎች እና ማን ዘውጌ ነው ባክ፣ ይሄ የመሬት ተዳራሹን የሰራውን ሀገራዊ ምክክር ውስጥ ያሉትን ሰው ኢትዮጵያዊ ብቻ። ይሄን ችግር ለመፍታት አገራዊ ምክክሩ አቋም ይዞ አቅም ይዞ አቅም አቋም አቅም አቅል ይዞ መጥቷል። የጸና አቋም ማንኛውም ኢትዮጵያ ውስጥ እስካሁን የነበረውን ችግር ለመፍታት መንግስትም ድጋፍ ሰጥቶ መላ ኢትዮጵያ ህዝብን ድጋፍ ሰጥቶ ከሩቅ ምስራቅም ከሩቅ ምዕራብም የዓለም ታላላቅ ሀገሮች ድጋፍ ሰጥቶ አቋሙን አጽንቶ መጥተዋል። አቅምም እያገኘ ነው፣ አቅልም አለው። ኢትዮጵያ የዓለም የሰላም ተምሳሌት ትሆናለች፣ የዓለም የበለጸገች ሀገር ትሆናለች። ለዚህ ዋጋ መክፈል አለብን። ይሄ ሀገራዊ ምክክር የተዋቀረው ዝም ብሎ በተራ ሰዎች አይደለም። ከቤተሰብ ግንባታቸው ጀምሮ አስፋ ዘገየ ነው። አስፋ ዘገየን ታውቋል። አስፋ ዘገየ የመሬት ለራሹ በንጉሱ ዘመን ሚኒስትር የነበሩ በደርግም የነበሩ በእነዚህ ያቶችም ከህይወት ከትዳር ህይወታቸው ጀምሮ እንዴት ሀገር እንደሚገነባ ልምድ ያካበቱ ሌላ ዴዝሞንድ ቱቱ ነው። ፕሮፌሰር መስፍን ቀላል ሰው አይደሉም። እዚህ ምርጫ ኮሚሽን ውስጥ የገቡ ሰዎች አስር ፓርቲዎች ከሚባሉት አስር ኮሚሽነሮች ይበልጣሉ። ህይወት ታሪካቸውን ያቸው። ትዳር ይዞ ልጅ ገንብቶ ልጅ አስተምሮ አንድ ልጅ ተወልዶ እኮ እንዴት እንደሚያድግ ብታይ ይገርማል። እኔ 16 የልጅ ልጆችን ያሳድጋለሁ። አምላክ ይመስገን። ኢትዮጵያዊነት ከቤተሰብ ነው የምትጀምሩ። እነዚህ ኮሚሽነሮች ግራስሩት ስር ገብቶ 547 ወረዳዎችን ሳይሆን 1300 ወረዳዎችና አካባቢዎችን ህዝቦች አነጋግሮ ምንድን ነው የምትፈልጉት? እኛን ትደግፉናላችሁ ወይ ተብሎ 100% ተደግፏል። 86ቱን ብሔረሰብ ጥቂት ፓርቲ መሪዎች ጎጆ የሌላቸው ቤት የሌላቸው አገር መገንባት አይደለም ቤት መገንባት የማይችሉት ይህን አልተቀበሉም፣ አይቀበሉም። ልምድ የላቸውማ።
ልማድ መጥፎ ነው። ብቻውን በ20 አመትም በ30 አመትም በ40 አመትም በ50 አመትም አንድ አራት መዘን ቤት ውስጥ የሚኖር ሰው ከሰጎም ጉባታ አይችልም። ከሌላ ጋር መግባባት አይችልም። ስለዚህ እኔ ማህበረሰብ ምንድነው ከዘረኝነት ለማውጣት ህገ መንግስቱንና ህገ መንግስቱ የፈጠራቸውን ቫይረሶችና ባክቴሪያዎች ለቃቅሞ ለህዝብ አቅርቦ ማሶሰን ህገ መንግስቱን ማሻሻል። ህገ መንግስቱን ለማሻሻል ስቴክስታም ትግስት አስፈልገናል። የኢትዮጵያ ፖለቲከኞች ትልቁ አላማቸው በህዝብ ነግዳሉ እንጂ ለህዝብ ጥቅም አይደለም። ዛሬ ጠዋት አንድ ዜና ሰምባሪ ያለ በጣም ገረመኝ። 25 እስከ 30 እድሜ ያለ ልጅ 20,000 ሰራተኛ ቀጥሮ አሰራል። በዚህ በራይድ በሚባለው ስራ ፈጠራ ስታርታፕ በሚለው ጀምሮ ሀብታም አገረ ሰለጠነ እኮ ጭንቅላት ያላቸው ማይንድድ ፉል የሆኑ ሰዎች ፋብሪካ ከፍቶ 600,000 ሰራተኛ ይቀጥራሉ። ሆስፒታል ከፍቶ ብዙ በሽተኞችን ያክማል። ያላዘር ያላደም ያላጥንት ቆጠራ። ኢትዮጵያ እኮ ህክምና በዘሮ ነው፣ በአጥንቱ ነው፣ በደሞ ነው። ጥብቅና፣ ዳኝነት፣ አስተማሪነት። ከዚህ ለመውጣት መፍትሄ ምንድን ነው? እኔ ሰው ነኝ፣ የአዳም ዘር ነኝ፣ የዓለም 7 ቢሊዮን ህዝብ ምንጭ ነኝ፣ ዜጋ ነኝ። ሰው ከመሆን ዜግነት ካላመውረድ ወንድሙ የኢብሳ ነው፣ ኢብሳ የገንዶ ነው። ጎሳዬ በልበላ አቤታ ሁጳኖሳ እያለ ይመጣና አርሲ ይሆናል፣ ኦሮሞ ይሆናል። ትልቋ ኢትዮጵያ ውስጥ ነው የምገባው። ወርጄ ወደ ታች ነው ጳኖሳ ነኝ ብዬ አልፎክርም። ወረድኩ ማለት ነው። እኔ አርሲ ልጅ ነኝ። አርሲነት አስደስተኛል። ነገር ግን አርሲ መነሻ መድረሻ ነው አልልም። መነሻ ና መድረሻ ሰው መሆን ነው። አርሲ ሰው ነው፣ ወለጋ ሰው ነው፣ ትግሬ ሰው ነው፣ አማራ ሰው ነው። የእኛ ችግር ወረድን። የዓለም ህዝብ 7 ቢሊዮን ህዝብ ይስቁብናል። ሰሞኑን በአንዳንድ በበቴ መሳሳማትነት በፈረንጅ ሀገር ውስጥ ሆኖ በፈረንጅ ቋንቋ ለፈረንጅ ስለ አንድ ብሔር የሚሰብኩ ሰዎች አሉ። ስለ አማራ የሚሰብኩ አሉ። ስለ ኦሮሞ ፈረንጅ መቼ ነው ወደ ኢትዮጵያ ተጭቶ የሚያውቀው? የኢትዮጵያ ችግር ፈረንጅ አይደለም። ኢትዮጵያ ችግሯን በራሷ ስለምትፈታ እኔ ይሄ ችግር ቅድም እንዳልኩት ዘሚ አይሲ ኢዝ ዘሚ አይል ቢ ሁላችንም ጭንቅላታችን ውስጥ ያለች ተስፋ ያላት አገር ኢትዮጵያ፣ የተባበረች ኢትዮጵያ ከልዩነት ይልቅ አንድነት የበዘበት። አንድ ሴት ልጄ አሁን ህዳር የዛሬ ሳምንት ቤት መታ ልጆች ቤተሰብ ጋር የሚወልዱት እና ወለደች። 5ኛ ቀን ሲቆጠር እኔም እዚህ ኮልፌ ቀራኒዮ የገባሁት ቅርብ ጊዜ ነው፣ 2 ወር 3 ወር። መንደር አለን፣ አንድ ፎቅ ላይ 8 አባውራዎች አለን። ሱማሌ አለ፣ አፋር አለ፣ አማራ አለ፣ ትግሬ አለ፣ ምናምን ቅልቅል ነን። በሆነ የጤንነት ችግር ቤት ሰር ከረምኩ። ሰው ገንፎ አገንፍቶ የመንደሩ ሴቶች በሙሉ ጠርቶ እንኳን ልጅሽ ወለደች ብሎ ሲበሉ ቁጭ ብዬ ፖለቲካዊ አይናየው አይታወቅም። እነዚህ ሰዎች ልጄ ስለወለደች ከላይኛ ፎቅም ከታችኛ ፎቅም 40 ሴት አቦ፣ ምን አይነት ኢትዮጵያ ነው? ልጅ ወልዳ እኮ ነው እንኳን ተወለደች እንኳን ደስ አለት እንኳን ደስ ባብላል። 16ኛ ልጄ ናት እቺ ልጅ የልጅ ልጆች ምንድን ነው እያልኳለሁ። የተሳሰርንበት ገመድ መበጠስ አይችልም። የኢትዮጵያ ፖለቲከኞች የተማረ ሰው ግደለኝ ሲል የኢትዮጵያ ሕዝብ በ66 ዓመት እውነቱን ነው ከልብ ነው የተማረ አይገልም ብሎ ነው ገዳዮቹ ነው። ከኢትዮጵያ ፖለቲከኞች ከፓርቲ ፖለቲከኞች ከመንግስት ላይ ተስፋ አንቆርጥም። ጥሩሩ አምባገነን መንግስት ይሁን። መንግስት ያስፈልጋል። መንግስት ያስፈልጋል። መንግስት ዲሞክራቲክ ነው የተመረጠ ነው ሌላ ጉዳይ ነው የስዳላ ነው። መንግስት ያስፈልገናል። ፓርቲ የፖለቲካ ፓርቲ በኢትዮጵያ ውስጥ በህዝብ ስም ነግዶ ስልጣን ብቻ በ20 ዓመትም በ70 ዓመትም እኔ አሁን የፖለቲካ ፓርቲ አባል አይደለሁም አልሆኑ በቃ ጨረሱ። የአገሬ ፖለቲካ፣ የታሪክ ፖለቲካ፣ የባህል ፖለቲካ፣ የህግ ፖለቲካ ቅድም ያልኩ ሶሻል ኢንስቲትዩሽን ሶሻል ኮንስትራክሽን ውስጥ ነኝ። አስብ ልጅ ስትወልድ መንደሩን በሙሉ ለሰብስበ ገንፎ ታባላለህ። ቅቤ ውድ ነው፣ ጋብስ ነው የምገነፈው። እንዲህ አይደል? ምንድን ነው ልንግርህ የፈለግኩት? ኢትዮጵያ ከችግር የምትወጣው ከዘረኛ አስተሳሰብ መውጣት ነው። ብሔሬ ወርቅ፣ ብሔሬ ፈርስት፣ ብሔሬ መነሻ የኢትዮጵያ ጠላት ነው። ይሄ ትግሬን ህዝብ፣ አማራን ህዝብ፣ ኦሮሞን ህዝብ በይክል ኦሮሞ እጅግ በጣም ሰፊ፣ እጅግ በጣም ዘመናዊ፣ እጅግ በጣም ትዕግስተኛ ህዝብ ነው።
የራሱ አስተዳደር ያለው ህዝብ ነው። ከኢትዮጵያ ጋር ደግሞ ኢትዮጵያ ነገነባ ህዝብ ነው። ኪንግ ሜከርሶች እኮ ብቻ ሰው ኪንግም ናቸው። ኦሮሞዎች ገዢ ነው፣ ተገዢ ነው። እንደሚባል ቅኝ ተገዢ አይደለም፣ አልነበረም። ሩ ማን ኦሮሞን ቅኝ ይገዛል? እንደ ቀንበር አረክ እንዲሩ ምሻይንም አማራ ቅኝ ገዢ ማለት ከዚህ በፊትም ተናግራል። በቴክኖሎጂ በስልጣኔ በሳይንስ አንዱን ህብረተሰብ ቀደመ ህብረተሰብ ይሄን የሌለውን ይገዛል። አማራና ኦሮሞ ትግርና አማራ ምን ልዩነት አለ? ስለዚህ እኔ በጭሩ ከዚህ ችግር የምንወጣው ያሬድ ምን በማድረግ ዘረኝነትን መጸየፍ እንደ ሩዋንዳ እንደ ኪጋሊ መጽሐፌ ላይ ጠቅሻለሁ። በኢትዮጵያ ውስጥ በዘር ላይ ተመስርቶ ለስልጣን መደራጀት መወገዝ መከልከል አለበት። ፖለቲካ ፓርቲዎች እኮ ስማ ጋብቻ አትፈጽሙ ከሌላ ዘር ጋር አሉን እኮ፣ በሌላ ቋንቋ አትጠቀሙ አሉን እኮ። እርሶ የነበሩበት የፖለቲካ ድርጅት አመራር የነበሩ አቶ በቀለ ገርባ ናቸው እንደዛ ያሉት። አቶ በቀለ ገርባ ብቻ አይደሉም፣ ፓርቲው ነው ያለው። ምክንያቱም በቀለ እንዲህ ሲል ፓርቲ መውገዝ አለበት። እኔ ፓርቲን የለቀኩት አንዱም በዚህ ምክንያት ነው። ከአበሻ ጋር አትጋቡ ሲባል ሊቀመንበሮቹ ኦፌኮ ባለበት በአጋጣሚ የታሪክ አጋጣሚ ያን ቀን አልነበርኩም ብኖር ጉዴ ፈልቶ ነበር። ያን ቀን እዛ ኖሬ ዝም ብል ኖሮ ዛሬ አፍ ኖሮኝ ልናገር በሚዲያ ነው አየሁት። ወጥቼ በወቅቱ ለአለቃዬ ተናግራል፣ አልተቀበልም። ከሌላ አትጋቡ። እነዚህ ፖለቲከኞች ናቸው ወይስ ዘረኞች? በደም በዘር በአጥንት በሰፈር የሚያስቡ ሎካል ቲንከርስ። አለም ሰልጥኖ ቻይና ስለ አሜሪካ፣ አሜሪካ ስለ ቻይና በሚነግድበት ኦሮምኛ ብቻ አፈፈታውባት አይደለም። እኔ ፊደል የቆጠርኩት በአረበኛ ነው። አሁን አረበኛ አልችልም። አማርኛ ቋንቋ ይሄ ነው። ኦሮምኛ ቋንቋ ቢዝነስ ላንጉጅ ሆኗል። ትግረኛም ብችል፣ አፋረኛም ብችል፣ ሱማሌኛም ብችል ላኪን አትጠቀሙ ይላል። እነሱ ሁሉ የሚገርሚ በቀለ ገርባ እኮ የአማርኛ አስተማሪ ነው። ሜጀር ማይነር እኮ አማርኛ ነው። ሰው ነው እንዲህ ጠይቅ ጭካኔ ነው። ኦሮሞ ልጆችን ሱቅ ሄደ በአማርኛ አትጠቀምም። የእሱ ሾፌር እኮ ኦሮምኛ አይችልም። ብዙ ውስጥ አለ። ስለዚህ እኔ ምንድን ነው እነዚህ የፖለቲካ ፓርቲዎችን ፖለቲከኞችን አለማመን፣ አለመቀበል፣ አለመከተል። ለምን? አቋም የላቸው፣ አቅም የላቸው፣ አቅል የላቸው። ኢህአፓ ትላንትና ምን ነበር ዛሬ ምን ነበር? አንተ ያነሳው ሰው እኔ የነበርኩበት ፓርቲ ለሁላችን የምትሆን ኢትዮጵያ ብሎ ኦሮሞ ፈርስት ሲባል ኖኖ መግለጫ መስጠት ኦሮሞ ፈርስት የኦፌኮ አቋም አይደለም ብል እኔ ከኦፌኮ አልወጣም። እግዚአብሔር ምስክር ነው። ለኦፌኮ እኔ 10 ጊዜ ለመሞት ራስን ሰጥቻለሁ። ይሄ ዛሬ ኤድቫልድ ባኛ የሚፎክረው ሁሉ ወንድሞ ይረፍ ስሉኝ 50 ዓመት በልተሻል ሙቺ ነው ያልኩ። ኧረ ፈጣሪ ካላቀን አይገልም። ደ ሰዓታችንም እየሄደ ስለሆነ ከዚህ የምንወጣው ከዘረኝነት ዘረኝነትን መጠ የዘር በዘር ላይ ተመዘ የብሔር ፓርቲዎች የጎሳ ፓርቲዎች አይደለም። እነ ዶክተር ብርሃኑ መጽሐፌ ላይም ጠቅሻለሁ። አቁም ጎሳና ፖለቲካ ማነካካት እሳትና ጭድ ማነካካት። ጎሳ ማለት አሁን አርሲ ውስጥ የኔ ጳኖሳ ጎሳ ናት። ትንሽ አብሮዬ ነው ጳኖሳ ነው። ጀኔራል ከማል ገልቹ ጎሳ ድሊንሻ ነው። ሌላ ሌላ ነው። በጣም ትንንሽ ብሔር ግን ነገር ግን ሂውጅ ህዝብ ነው። ህዝብ ከበር አለበት። የኢትዮጵያ ህገ መንግስት ዘረኛ ህገ መንግስት ለብሔር ለብሔረሰቦችና ለህዝቦች እንጂ ለሉዓላዊነት አልሰጠኝም አያቀኝም። ወንድሞ ወንድምነቱን ማወቅ ይፈልጋል። በዜግነት ዜግነቴ ካልተከበረ የቡድን መብት ውስጥ ወንድሙ የምትጨፈለቅበት ምክንያት የለም። ያሬድ በብሔር ስም ጭፈለቀ የለም። ያሬድ እንደ ያሬድ የዓለም ሰው ነው፣ ኢትዮጵያዊ ዜጋ ነው። ይሄ እውቅና መስጠት አለ። ስለዚህ ህገ መንግስቱን ለማሻሻል ተስፋችን በፈጣሪ ላይ። ፈጣሪ የማይሰራው ነገር የለም። እኔ አሁን እውነቴን ነው ከፓርቲ ከወጣ ወዲህ አጋጣሚ አሁን ዘንድሮ ካራ ቁሬ ገብቼ ገብርኤል ከኔ 1 ኪሎ ሜትር 365 ቀን ገብርኤልን ሳልሳለ መረጣ ትንሽ ስፖርት ሰራለሁ። በየቀኑ ገብርኤልን ጸሎት ያድነናል። ኢትዮጵያኖች ከዘረኝነት እንጠየፍ። የጎሳ ይሄ ዘጎሳ ሰው ነው ብሔር የኔ የግለሰብ መብት የወንድሙ ዜግነት ሲከበር ብሔሬ ይከበራል። ስለዚህ እኔ ባጭሩ ጸሎት እናድርግ፣ ዘረኝነትን እንጠየፍ፣ ከዘር ፖለቲካ እንራቅ ነው ምለው። ያሬድ በጣም አመሰግናለሁ። በጣም አመሰግናለሁ። አድማጭ ተመልካቾቻችን ለዛሬ ያዘጋጀ ነው ሰዓት ዕለታዊ ዝግጅት በዚህ ላይ ተጠናቋል። ስላዳመጣችሁም ስለተከታተላችሁን ከልብ እናመሰግናለን።